ሰላም ወደ ጓደኞቼ እንዴት ናችሁ? እኔ ሰላም ነኝ እግዚአብሔር ይመስገን። ልክ የwww.youtube.com ብላችሁ ከገባችሁ በኋላ የዩቲዩብ ሰርች ባራው ላይ kumeneger-G ብላችሁ ሰርች ታረጉና እንደዚህ እቺን ጽፋችሁ ከዚህ በኋላ በትክክል ልክ እንደዚህ አይነት ፌስ ይመጣላችኋል። ይሄ የኔ የዩቲዩብ አድራሻ ነው። የኔ የዩቲዩብ አድራሻ ሰብስክራይብ፣ ላይክ እና ሼር እንድታረጉ ጋብዛለሁኝ። ስለዚህ ምንድነው እዚህ ከገባችሁ በኋላ kumeneger-G የሚል ቦርድ ታገኛላችሁ። ይሄን እንደምታዩት እዚህ ጋር እኔ ጫንኳቸው ቪዲዮዎች ናቸው እዚህ ያሉት። እነዚህን ቪዲዮዎች እንድታዩዋቸውና ሰብስክራይብ እንዲሁም ሼር እንድታደርጓቸው ጋብዛለሁ። ሰብስክራይብ ስታደርጉ እንደዚህ ቀይ ሆና ትመጣላችኋለች ቦርዱ ላይ። ከዛ አንዴ ክሊክ ታደርጓታላችሁ። እንደዚህ አይነት ጠቆር ትላለች ማለት ነው። ከዛ እዚህ ጋር የደወል ምልክቷን ጫን ትሉና እንደዚህ አይነት ሶስት እንትኖች ይመጡላችኋል። ኦል ፐርሰናላይዝ ነን የሚላለ ኦል የምትለው ጋር ክሊክ አድርጉት። ምን ጊዜም የመጭናቸው ቪዲዮዎች ኖቲፊኬሽን ይደርሳችኋል ማለት ነው። ስለዚህ ይሄ kumeneger-G ላይክ ሰብስክራይብ አድርጉኝ፣ እንደዚሁም ሰፖርት ታደርጉኛላችሁ ማለት ነው። እንግዲህ የማሳያችሁን ነገር መስተካከል ያለባቸው ነገሮችም ካሉ ኮሜንት አድርጉኝ። ስለምትከታተሉኝ ሁሉ አመሰግናለሁ። ዛሬ የማሳያችሁ ነገር ምንድነው የኢንተርኔት ስንጠቀም በተለይ ዳታ የስልካችን በዳታ ስንጠቀም ብዙ የሚቆጥርብን ከሆነ እንዴት ሚኒማይዝ አድርገን መጠቀም እንችላለን የሚለውን ባጭሩ ነው ማሳያችሁ። በጣም አሪፍ አፕሊኬሽን ነው። ይሄን አወርዳችሁ እንድትጠቀሙት ታሳያችኋለሁ። ከዛ በፊት የkumeneger-G ነው። ላይክ ሰብስክራይብ እና ሼር አድርጉ ለሁሉም ጓደኞቻችሁ እንዲደርስ ማለት ነው። ቤተሰብ ያልሆናችሁ የkumeneger-G ሰብስክራይብ እያደረጋችሁ ሂዱ። ከዛ ባሻገር መሻሻል የሚገባው ኮሜንት ካለ ኮሜንት ላይ ማስቀመጥ ትችላላችሁ። ምንድነው ማሳያችሁ የኔትጋርድ ይባላል። የስልካችን ኔትወርክ ወይም በስልካችን ዳታ ስንጠቀም የሚጎዳን በጣም ብዙ የሚቆጥርብን ከሆነ እሱን አንዱን ኦፍ የምንፈልገውን ነገር ኦፍ አድርገን የምንፈልገውን ነገር ኦን አድርገን ማንፈልገውን ዳታዎች ኦፍ አድርገን መጠቀም እንችላለን። እሱን ለማሳየት ነው። ይሄን ለማውረድ በጣም ቀላል ነው። አንደኛ ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ፣ በቀጥታ ማውረድ ትችላላችሁ። ከዛ ባሻገር ደግሞ በቀጥታ ፕሌይ ስቶር ላይ ገብታችሁ ኔትጋርድ ብላችሁ ሰርች ታደርጋላችሁ ሰርች ቦታው ላይ። ስለዚህ ኔትጋርድ ብላችሁ ሰርች ስታደርጉ አሁን እኔ ሰርች ኢንስቴል ስላደረኩት ኦፕን ነው የሚለኝ። እናንተ ኢንስቴል ታደርጉታላችሁ ማለት ነው። ኢንስቴል ካደረጋችሁት በኋላ በጣም ያቀማመጥ እንትን አለው። ሴቲንግ ስታይሉን በደንብ አድርጋችሁ ማስቀመጥ ወይም ሴቲንጉን አሬንጅ ማድረግ አስፈላጊ ነውና ስፔሻሊ አብዛኛው ስልኮች ኔትጋርድ የማይጠቀሙ ከሆነ ላይሰራላችሁ ስለሚችል ከዚህ በፊት የኔትጋርድን አጠቃቀም ሂደትና በዩቲዩብ ላይ ስንሰራ እንዴት ዲስተርብ የሚያደርጉን አፕሊኬሽኖች ላይ ኦፍ ላይ አድርገን እንዴት መስራት እንችላለን የሚለው ስለ ኔትጋርድ ሰርቻለሁ። እሱን ተመለሳችሁ ቼክ አድርጉት። አሁን ግን በቀጥታ ማሳያችሁ ምንድነው ኔትጋርድ ላይ እንገባና እዚህ ጋር ኔትጋርድ ላይ አሁን ገብቻለሁ። እንደምታዩት ሁሉም የስልኬ ውስጥ ያሉ አፕሊኬሽኖች ሙሉ በሙሉ እዚህ ውስጥ ይቀመጣሉና እኔ የምፈልጋቸውን አፕሊኬሽኖች መጠቀም የማልፈልጋቸውን አፕሊኬሽኖች ደግሞ አለመጠቀም እችላለሁ ማለት ነው። ስፔሻሊ የስልክ ዳታ ስንጠቀም እየቆጠረብን ካሰቸገረን ይሄን አፕሊኬሽን አውርደን መጠቀም እንደምንችል ለማሳየት ነው። እዚህ ጋር እንደምታዩት ከላይ በኩል ከርሰራ እንደምታሳያችሁ ኦን ማድረግ ያስፈልጋል። መጀመሪያ እቺን አንዴ ክሊክ ሳደርጋት ኦን ትሆናለች ማለት ነው። እንደዚህ ይሆናል። ከላይ ያለችውን ክሊክ ሳደርጋት እንደዚህ ይሆናል። ከዚህ በኋላ ምንድነው ኦኬ ትሉታላችሁ ማለት ነው። ኦኬ ስትሉት እንደዚህ አይነት ይመጣላችሁ። ኦፕቲማይዝ ባትሪ ነው የሚለው። ይሄንን ትመልሱታላችሁ። አሁን ከላይ በኩል እንደምታዩት እዚህ ጋር ኦን ሆናለች ማለት ነው። ኦን ከሆነች በኋላ እዚህ ጋር እንደምታዩት በዚህ በኩል የዋይፋይ እና በስልካችን ያሉ ዳታዎች እዚህ ጋር ያሳዩናል ምልክቶቹ። እነዚህ በቀኝ በኩል ከኔ በቀኝ በኩል አር ያለባቸው የስልክ ዳታ ናቸው። እነዚህኞቹ ደግሞ የዋይፋይ ዳታ ናቸውና እናንተ የምትፈልጉትን ስፔሻሊ አሁን በጣም የሚቆጥርብናል የምትሉትን ፌስቡክን ለመጠቀም ይሄ ነው። ፌስቡክ እንደምታዩት ፌስቡክ ይሄ ነው። ፌስቡክን ለመጠቀም ሌሎች ሙሉ በሙሉ ኦፍ አድርጌ መጠቀም ይችላል እንዳይቆጥርብኝ ብዙ ማለት ነው። ለምሳሌ ላሳያችሁ። አሁን ኢሞን ኦፍ ማድረግ ሁሉንም ኦፍ አደርጋለሁ። ኢሞን ቴሌግራምን እንዳይበላኝ ኦፍ አደርጋለሁ። ፌስቡክ ላይ ከፈለጋችሁ ፌስቡክን ለመጠቀም ወይም እቺ ልጠቀማት ሌላውን ኦፍ አደርጋለሁ ማለት ነው። ወርታች ሄጄ ዋትስአፕ እና ሌሎችንም ቲክቶክም እንደዚሁ መልእክት እየመጣ የሚረብሸኝ ከሆነ
እሱንም ኦፍ አደርጋለሁ የሚቆጥረው ማለት ነው ዩኤስ ብራውዘርን ኦፍ አደርጋለሁ ልክ እንደዚህ ያያችሁ ይሄ ነው እቺ ኦፍ አደርጋለሁ ማለት ነው እንዳይቆጥርብን ነው የሚያደርገው ይሄ ዋትስአፕን ሙሉ በሙሉ ኦፍ አደርጋለሁ ያያችኋል በቃ እነዚህ ኦፍ ሆኗል አሁን ስልካችን ዳታዎች የምንፈልጋቸውን ዋትስአፕን መጠቀም ከፈለጋችሁ ሌሎችን በሙሉ ኦፍ ማድረግ ማለት ነው በዚህ መንገድ ይሄንን ኦን እናደርጋለን አሁን እኔ መጠቀም የፈለኩት ፌስቡክ ላይቷን ነው ፌስቡክ ላይቷን መጠቀም ስለፈለኩ እነዚህን በሙሉ ኦፍ አደርጋለሁ ታያችኋል ከላይ በኩል ዳታ የማይሰሩት ከላይ በኩል ተዘርዝረው ይመጣሉ ታያችኋል ከዚህ ጋር ኢሞ ተዘግቷል ኢንስታግራም ተዘግቷል ፌስቡክ ላይቷ ተዘግቷል ቲክቶክ ተዘግቷል ዩኤስ ብራውዘር ዋትስአፕ ተዘግቷል ስለዚህ እኔ ያልተዘጋውን ሌሎቹን መጠቀም እችላለሁ ማለት ነው ሌሎችን መጠቀም እችላለሁ ፌስቡክን ነው መጠቀም የፈለኩት ወይም ቴሌግራምን ከፈለኩ መጠቀም ይሄው ቴሌግራም አሁን ኦን ነው አይደል ቴሌግራምን በቀጥታ እዚህ ጋር ወጣለሁኝ አሁን ቴሌግራምን መጠቀም እችላለሁ ማለት ነው ሌሎቹ እየቆጠሩ አያስቸግሩኝም ሌሎቹ እየቆጠሩ ወይም የስልክ ዳታዬን አይበላም ማለት ነው አሁን ቀጥታ ቴሌግራም እዚህ ጋር ማንበብ መፈልገውን ወይም ጓደኞች ጋር ሐሳብ መለዋወጥ ካለብኝም በቀጥታ ይሄንን እጠቀማለሁ ማለት ነው እጠቀማለሁ ሌሎቹ አሁን ፌስቡክን ብትከፍቱት እንትን ይላል እስቲ እንሞክረው እስኪ ሰርች ያደርጋል አያደርግም የሚለውን እንሞክረው ኦሬዲ ተዘግቷል ስለተዘጋ አይሰራም እስኪ ሰርች ያደርጋል አያደርግም የሚለውን እንሞክረው እንደምታዩት ሰርች ያደረገ ነው ግን አይገባም ወደ ውስጥ ወይም የሚላክልን አፕሊኬሽን ላይ ወይም የሚላክልን መልእክት ላይ እንዳለ ይቀመጣል በኋላ ነው የሚመጣው አያችሁት ቆመ በቃ ኦሬዲ መጨረሻ ላይ ይቆማል ማለት ነው አሁን እዚህ ጋር እንደምታዩት እዚህ ጋር ሰርች አርጎታል አሁን ኔትወርክ እንደሌለበት ያሳየን ነው ዳታ ሲኖር ደግሞ ኦን አድርጌ ታያችኋለሁ ይሄ በጣም አሪፍ ነው እንደምታዩት አሪፍ ነው እሱ ላይ በጣም የሚቆጥርብንን እንዳንጠቀም ለማለት ነው እሱ ላይ የምትፈልጉትን ኦፍ ታደርጉታላችሁ የምትፈልጉትን ኦን የማትፈልጉትን ኦፍ አድርጋችሁ መጠቀም ትችላላችሁ ማለት ነው ይሄን ነው የሚመስለው ይሄ በጣም አሪፍ አፕሊኬሽን ነው የስልካችን ዳታ የሚቆጥርብን ከሆነ በዚህ መንገድ የስልካችን ዳታ ቆጥበን ለምንፈልገው አፕሊኬሽን ብቻ መጠቀም እንችላለን ማለት ነው ይሄን ነው የሚመስለው ከተመቻችሁ ላይክ ሰብስክራይብ እና ሼር አድርጉ ይመቻችሁ ሰላም ሁኑ ባይ ባይ